ሰላም ጤና ይስጥልኝ ጓደኞቼ በዚህኛው ቱቶሪያል አብረን የምናየው ስለ ላይን ሄት ነው። ላይን ሄት እንዴት ነው የሚሰራው የሚለውን ለማየት መጀመሪያ አንድ ፓራግራፍ ታግ ጨምሬያለሁ እዚህ ጋር የሆነች ቴክስትም ጨምሬያለሁና ዲስፕሌይ ውስጥ ታደርጉት ይሄንን ነው የሚመስለውና ኦኬ ከዚህ አሁን እንደምታዩት እንግዲህ ከፓራግራፍ ከመጀመሪያው የወሰደውን ከለር እየሰጠው ነው ያለውና ላይን ሄት እንዴት ነው የሚሰራው የሚለውን ለማየት እስኪ የመጀመሪያ ፎንት ሳይዙን እንቀንስ። ፎንት ሳይዙ ማለት የፓራግራፉ ማለት ነው። ፓራግራፉን እዚህ ጋር መተን ፎንት ሳይዝ እንላለን። ለምሳሌ 10 ፒክስል እናርገውና ኮንትሮል ኤስ ከዛ ሴቭ ካረግነው በኋላ ሪፍሬሽ እናደርገው ወይ እንደዚህ ይሄን ያህልም ትንንሽ ሳይሆን እንጨምረው እስኪ ወደ 15 እናርግና ይሄንን ሪፍሬሽ እናርገው። አሁን እንደዚህ በጣም የሚቀራረብ እንደዚህ ለማንበብ የሚቸግርበት ጊዜ አለ። አንዳንድ ጊዜ ቴክስት እንደዚህ ሲጽፉ ወይ ደግሞ የተጻፈ ቴክስት ባይ ዲፎልት እንደዚህ የማይነበብ ሊኖር ይችላል። ዲዛይን ሲሰሩና ይጠቅማችኋል ወደፊት ስለሚጠቅማችሁ ነውና አሁን ይሄንን እንዴት ነው ይሄ ነገር እንዲነበብ ማድረግ የምትችሉት? ሳይዙን ትንሽ እንጨምረውና ሪል እንዲመስል ይሄን ነገር ለማንበብ የሚከብደውን በዚህ መሃል እንዴት ነው ሄት መስጠት የምንችለው? ሄት መስጠት ላይን ሄት መስጠት የምንችለው ይሄኛው ለብቻ ይሄም ለብቻ እንዴት ነው መሆን የሚችለው የሚለውን ለመስራት እዚህ ተመጡና እዛው ፓራግራፍ ውስጥ ማለት ነው ላይን ሄት ካላችሁት በኋላ የፈለጋችሁትን መስጠት ትችላላችሁ። ለምሳሌ እኔ አሁን 5 em ብሰጠው ሴቭ እናድርግ ኮንትሮል ኤስ ከዛ ሪፍሬሽ ባረግ አያችሁት አይደል? ላይን ሄት ማለት እንግዲህ ይሄንን ነው የሚሰራው። ይሄን ነው የሚሰራው። አሁን እኔ ትልቅ አድርጌው ነው እናንተ እዚህ ጋር መቀየር ትችላላችሁ። እቺን ነገር 1 ብታረጉትና ሪፍሬሽ ብታረጉት እንደዚህ እንዲነበብ ፍሪ የሆነ ይመጣል። ለማንበብ ራሱ አይቸግርም ማለት ነው። ያን 2 ታረጉታላችሁ ከዛ እየተነበበ ይመጣል ማለት ነው። ላይን ሄት ይባላል። ይሄ ጥያቄ ካላችሁ ጠይቁኝ። ቴንክ ዩ